እንግዲህ ውድ የአገሬ ልጅ ተመልካቾች፣ አብዛኛውን ነገር እናንተ ምዛት መልክታችሁታል። ያው ቤት ውስጥ እንግዲህ አባራለች፣ እሱም ደግሞ በንዴት ከቤት ወጥቶ ነበር። የእሱንም ስሜት እንግዲህ መስማትና መጋራት ስላለባችሁ ያው ደውዬለት ስቱዲዮ አብረን መጥተናል። ያለውን ስሜት ደግሞ ከእሱም ምንሰማና ምንድን ነው የሚፈልገው ወደፊት ቤታቸው ውስጥ ምን ላይ ደርሳል የሚሆን ደግሞ ከእሱ አንደበት ምንሰማናል። እስኪ በድጋሚ ስቱዲዮችን እንኳን በደህና መጣ። እሺ፣ አመሰግናለሁ። እንግዲህ ስሜትህ ትንሽ እንደተጎዳ ካለው ብዙ ነገሮች አጓጉቶክ ፍጻሜያቸው ላይ አምር ሆኗል እና ያለበት ስሜት ይገባኛል። ነገር ግን እኔም ሀገሬ ሚዲያም ከአንተ አንደበት መስማት የምንፈልጋቸው ብዙ ነገሮች አሉና ምን ነበር የጠበቀው? ምንስ ሆነ? እንዴት ስሳው ለመቀበል አስበሃል የሚለውን ብነግረኝ። አይ በቃ እኔ እንደዚህ ይሆናል ብዬ አልጠበቅኩም ነበር። ብዙ ነገር አስቤበት የነበረ ትዳር ነው አለ አይደል? ለዚህ ይሆናል ብዬ አልጠበቅኩም። ከእሷ ጋር ብዙ ህይወት እንኖራለን፣ ብዙ ነገር እናሳልፋለን እና በቃ የተሻለ ህይወት ይኖረናል ብዬ አስቤ ነበረ ብዙ ነገር ሳደርግ የነበረው። አሁን ግን በጣም በሚያሳዝን ሁኔታ በጣም በህይወቴ ያላሰብኩትና በጣም የምጠላው ነገር በህይወቴ ደርሶብኛል። ይህም እንግዲህ ምንም ማድረግ አይቻልም፣ ያው ፈጣሪ ያመጣው ነገር ስለሆነ መቀበል ነው። ስለዚህ አሁን በቃ በጣም ተጎድቻለሁ። በጣም ስሜቴ ትክክል አይደለም፣ ብዙ ነገሮች አፕና አድርጎብኛል። በቃ ግን ለዚህ ነገር መፈጠር እሷ እንደምትለው ተጠያቂ አንተ ነህ። እኔ ማንኛውም ነገር በእንደዚህ አይነት ሁኔታ ይሆናል ብዬ አላሰብኩም። ያው እንደነገርኩ በፊትም ብዙ ነገሮችን ማደርገው ለሁለታችንም ብዬ አስቤ ነበር እንጂ እንደዚህ ይፈጠራል ብዬ አልነበረም። ያው እንግዲህ እንዳየው በጣም የሚያሳፍር ነገር ነው እና በጣም አዝኛሉ። ይህ ነገር አለ አይደለ፣ በቃ ዲያብሎ ሰላዩ ላይ ሰፍሮ ነው ይህ ነገር እንደዚህ የምታደርገው እንጂ በቃ ማንንም እንትን አይታ የውጭ የነጮችን እንትን አይታ ነው እንጂ በጣም በጣም የሚያስጠላ በህይወት የምጠላው ነገር ነው እንጂ እኔ እንደዚህ እሷ እንደምትለው ሌላ ችግር ኖሮብኝ ምናምን አይደለም። እኔ ኩሩ ኢትዮጵያዊ ወንድ ነኝ፣ ገባህ አይደል? ማንኛውም ሴት እንዴት ማስደሰት እንዳለብኝ እኔ ማቅ ሰው ነኝ። የማይሆን መንፈስ ገብቶባት ነው እንጂ እሷ እንጂ እኔ እንደዚህ አይነት ችግርም የለብኝም። እሷ እንደምትለው ሌላ እንትንም የለም።
ከድሮ ፍቅረኛው ጋር ያለት ግንኙነትን ታውቀ ነበር አንተ? በእርግጥ የሆነ ሰዓት እሱን ስም ጠርታ የሆነ እቃ ሲወድቅ እሱን ስም ጠርታ በዛ ምክንያት ተጋጭተን ነበር እንጂ በእንደዚህ አይነት ሁኔታ ይናል ደረጃ እንትን ይላል ብዬ አላሰብኩም ነበር። እሺ፣ አሁን አንተ መፍትሄ ብለህ ያሰብኩት ምንድን ነው? አሁን በቃ አሁን እርጉዝ ነች እንደምታውቀው። ስለዚህ ልጁ ዲኤንኤ ይመርመርልኝና በቃ እሱን አውቄ ልጁ የኔ ከሆነ ያው ለልጁ ስል ሁሉንም ነገር ረስቼ ለማኖር እሞክራለሁ። ካልሆነ ግን መፋታትና ሰላማዊ ህይወት መኖር ነው የምፈልገው። ልጁ አንተ ካልሆነ ማለት ነው። ልጁ ከሆንተ ከሆነ ግን እንደ አባት መንከባከብ ነው የምትፈልገው? አዎ። እኛም እንደ ሀገር እንግዲህ ሚዲያ ናሙናችሁን ወስደን እንግዲህ በዴን የምንመራ የምትመረበት ሁኔታዎች እናመቻቻለን። የምናውቃቸውም ሰዎች ስላሉ ውጤታችሁ በቶሎ መጥቶ ደግሞ ከእሷ ጋር የምትገናኙበትና የምታወሩበትን ነገር እዚሁ ሚዲያ ላይ አመቻችተን ለአንተም ለእሷም ውጤታችሁ እንደመጣ እንግዲህ እዚሁ አንተም እሷን በተገኛችሁበት አብረን የምንከፍተው ይሆናል ማለት ነው። መልካም እንግዲህ ያለው ነገር እንዳለ ተቀብለናል። ያለውን ስሜት እንግዲህ እኔም አንተም እናውቃለን። እንግዲህ መድኃኒዓለም እንግዲህ የልጅ አባት ቢያደርግህ ትልቅ ምኞቴ ነው። ካልሆነም ደግሞ ጠንከር ብለህ ያለው ነገር ለመቀበል ደግሞ መዘጋጀት ይጠበቅብሃል ማለት ነው። እንጃ እንግዲህ እሱ ነው የሚያውቀው፣ እንግዲህ ፈጣሪ ነው የሚያውቀው። መልካም እንግዲህ ላሉት ነገሮች ግን በደንብ መዘጋጀት ይጠበቅብሃል። እስቲ እንግዲህ በቻልኩት አቅም ለመዘጋጀት ሞክራለሁኝ። በጣም አሁን ብዙ ነገሮች ተበላሽቶብኛል። እስቲ እንግዲህ እግዚአብሔር ያውቃል። የዛሬውን እንግዲህ ከአንተ ጋር ያለን ውይይት ከመጨረስ በፊት መናገር ወይም ደግሞ ለሀገሬ ሚዲያ ማለት የምትፈልገው እንዲሁም ለእኔም ማለት የምትፈልገው ነገር ካለ የመጨረሻ እድል ልስጥህ። በዚህ አጋጣሚ በጣም አመሰግናለሁኝ እናንተንም። እንደዚህ አለ አይደለ፣ እኔ ስራ እያልኩኝ አንድም ቀን እሷን እንደዚህ ታደርጋለች እንደዚህ ብዬ አስቤ አላቅም ነበር። ይህንን ሀቅ እንዳውቅና በቃ ነገሮችን በህይወቴ የባሰ ነገሮች እንዳይፈጥ ሳይፈጠሩ በፊት እንዳቅ ስለረዳችሁኝ በጣም አመሰግናለሁኝ። ያው እግዚአብሔር ስትልኝ አመሰግናለሁኝ ነው፣ ሌላ ምንም የማደርገው ነገር የለም። እና ለቤተሰቦችም ደግሞ እንግዲህ ያው ሁሉም ሰው እንደዚህ አይነት ችግሮች በሚገጥሙ ሰዓት ወደ እናንተ መጡ ቢያማክራችሁ የተሻለ ነገር ለማድረግ አቅሙ እንዳላችሁ አይቻለሁኝ። ስለዚህ በእኔ በኩል አመሰግናለሁኝ። ሁሉም ሰው እንደዚህ አይነት ችግር ያለበት ሰው ወደ እናንተ ቢመጣ የተሻለ መፍትሄ ያገኛል ብዬ አስባለሁ። ላደረጋችሁልኝ ለሁሉም ነገር አመሰግናለሁኝ። መልካም እንማተራለን። ክብራትና ክብሯን የሀገሬ ሚዲያ ተመልካቾች እንግዲህ ከባለ ጉዳዮች አንደበት ያለው ነገር እና ለስምታችሁታል የተፈጥረው ነገር እናንተም ባይናችሁ እኛም በካሜራችን ቃኝተነዋል። እጅግ በጣም ያልጠበቅነው ነገር ነው። የሰው ልጅ ባለ ትዳር ሆኖ በዛ ትልቅ ሰው ሆኖ ነፍሰ ጡር ሆና ራሷ ማርካት ማለት እጅግ በጣም ከባድ፣ እንደኛ ኢትዮጵያውያኖች ደግሞ ነውር የሆነ ድርጊት ነው እና ያው ትክክለኛ ነገር ባታረግም ምክንያት አለኝ ትላለች። ምክንያቱ ባሰ ምንንም ግን ያው ሳታስበው በገባችበት ነገር ውስጥ መውጣት ያቃታት ነፍሰናት እና እሷን ደግሞ ከዚህ ነገር ውስጥ በእምነትም ይሁን በሕክምና ለማስወጣት እንሞክራለን። እንደ ሀገሬ ሚዲያ ለእሷም እንግዲህ ይህን ለማድረግ አስበናል። ወንድማችንን ደግሞ ጸሎት ብታደርጉለትና የልጅ አባቱ ነው ትዳሩ ይቀጥል ወይም የልጅ አባቱ ነው ደስተኛ ህይወት የሚሆን መልካም ምኞታችን ነው። እናንተም አይዟችሁ ጸሎት አደርግልሃለሁ በማለት ሀሳባችሁን በኮሜንት ብትሰጡት እያልኩኝ እንግዲህ ከእሱ ህይወት ብዙ ነገሮች እንማራለን። ቀጣይ ምን ይፈጠር ይሆን፣ ልጁ አባቱ ማን ይሆን የሚለውን ደግሞ እንግዲህ ዲኤንኤ ውጤት ተመርምረው የምርመራ ውጤታቸው ሲመጣ የምንሆናል። እስከዛ እንግዲህ እናንተም ሀሳባችሁን በኮሜንት አስቀምጡልኝ። ቤተሰብ ያሆናችሁ የሀገሬ ሚዲያ ተመልካቾች ደግሞ ሰብስክራይብ በማድረግ ቤተሰቦች እንድትሆኑ አደራ እላለሁ። የዛሬ ክትትላችን ከተመቻችሁ ደግሞ ላይክ በማድረግ ለእኔ እንደ ድጋፍ ብትሰጡኝ መልካም እንላለሁ። መልካም እንግዲህ ከዚህ በኋላ ያለውን የዲኤንኤ ውጤት አብረን መጋራ የምና ይሆናል። እንግዲህ ቤተሰቦች ይህን ስራ ላያችሁት እንግዲህ በጣም አድካሚ ነበር። ሀገሬ ሚዲያ ሲጀምር የመጀመሪያ ክትትሉ ነበር። ነገር ግን በመሀል ላይ መደረግ የነበረባቸው ስራዎች ነበሩ። የዲኤንኤ ውጤት መመርመር ነበረበት። እሱን ማስረጃ ለማቅረብ ያህልና አንዳንድ ማጣራት የነበረብን ነገሮች ረጅም ጊዜ ስለሚፈጁ እነሱን ስናጠራ ነበር ረዘም ያለ ጊዜ የፈጀብን። ነገር ግን በስተ መጨረሻ እንግዲህ ያው የዲኤንኤ ውጤት መጥቶ እኛም ለነሱ ለማሳወቅ ጊዜው ደርሷል።
እንደምትመረከቱት እንግዲህ ከቀድሞ ፍቅረኛው ጋር ግንኙነት ነበራት። ከባለቤቷ ጋር ነበረች። እንግዲህ ሴትዮ ከማንዳረግ ተጨልተወቅም የልጁን አባት ማወቅ ስላለበት አባትዮ እሷ ማወቅ ስላለባት የዲኤንኤ ምርመራ ከሄደን ነበረ። ውጤቱ መጥቷል። ውጤቱን ደግሞ ለእነሱ ሰተን ደግሞ ምን ይፈጠር የሚለውን የምናሳውቅ ይሆናል። ረጅም ጊዜ በጣም የፈጀብን ይህ ክትትል ከአንድ ዓመት አካባቢ ሊፈጀብን ነበር። ወደ 10 ወር አካባቢ የፈጀ ክትትል ነው። ያው ጊዜ የሚፈጀብን እንግዲህ እንደምታውቁት የዲኤንኤ ምርመራ ልጁ መወለድ ሳለበት ልጁ እስኪወለድ ጠብቀን ያለውን ነገር እንግዲህ ለእናንተ እርግጠኛ ሆነውን ነገር ብቻ ስለምናቀርብ እርግጠኛ ስንሆን ጠብቀን ያቀረብ ነው። ለዚህ ይቅርታ የጠየቁኝ እንግዲህ ከልጁ አባት ደግሞ ከታወቀ በኋላ ምን ይፈጠራል የሚለውን ደግሞ አብረን ምን ይሆናል። አብራችሁን ቆዩ። ሰላም ሰላም፣ ውድ የሀገሬ እንደ ተመልካቾች እንደምንቆያችሁልን። ዛሬ ደግሞ ያው እንግዲህ 10 ድፍን ወራቶች እናሳልፈን የልጁ መወለድን በጉጉት ሲጠብቅ የነበረ አባት እንግዲህ ምቷንም ተመልክቶ አባትነት ጉጉት አድሮ ዛሬ እዚህ ስቱዲያችን መጥቷል። አባት ሆን ደስ ሲሆን ምክንያቱም ደግሞ ልጅን የመሰለ ነገር ይዟልና ያ የእሱ መሆኑን ሊያቅ እጅግ በጣም ደስተኛ ነው። እናትም ደግሞ ያው እዚህ መታለች። አባቱ ማን ነው የሚለውን ለማረጋገጥ 2 አባቶች አሉ። ሁለቱ ትክክለኛ አባቱ ማን ነው የሚለውን ነገር ለማረጋገጥ ልጁ ተወልዶ እንግዲህ የዲኤንኤን ምርመራ ውጤት አካሄደናል። እስኪ ውጤቱን ከመስማታችሁ በፊት እስኪ ከአንተ ልጀምር። ምንድነው እየጠበቅ ያለው እና ምንድነው እየተሰማ ያለው? ያው እንግዲህ ያው ውስጤ በጣም ተረብሿል ይሄ ነገር በመፈጠሩ። ሙሉ ለሙሉ አምኜ የተቀበልኩት ልጅ ነበር። በአንዳንድ ጥርጣሬዎች ምክንያት ያው እንደምታውቀው የተፈጠረው ነገር በሙሉ ተፈጥሮ ነው ይህን እዚህ ደረጃ ላይ የደረስ ነው እና በዛ ምክንያት ስለሆነ በጣም ውስጥ የተረብሿል። ያው እንግዲህ የእኔ ልጅ ይሆናል ብዬ ተስፋ አደርጋለሁ። ውጤቱን እንግዲህ ከፈጣሪ ጋር ምና ይሆናል። አንቺስ ምን እየተሰማሽ ነው ያለው? ያው ስጀመር እኮ እነግርሃለሁ አባቱ እሱ እንደሚሆን እነግርሃለሁ አስቀድሜ። ስለዚህ ምንም ነገር ከአዲስ ነገር የለም። ያው አንተ ስለተጠራጠርክና እሱንም ጥርጣሬ ስለከተትከው ነው ይሄ ነገር ዲኤንኤ ምርመራ ያስፈለገው። ያው የእኔ ጥርጣሬ ሲሆን አባት እንግዲህ በሙሉ ነፍሱ በሙሉ አንደበቱ አባትነቱን ተቀብሎ እንዲኖር እና ከአንቺ ጋር የሰላም ህይወት እንዲኖር በማሰብ እንጂ ከክፋት አንግል አይቼ አይደለም። አሁን በተደጋጋሚ የሚነግርሽ በዛኛው መንገድ እኔ እንግዲህ እያየሁት ያሉት ካስከፋሽ በተደጋጋሚ ይቅርታ ማለት እፈልጋለሁ፣ ግን እኔ በዚኛው መንገድ ስላየሁት በዚኛው መንገድ ብትመለከችው ብዬ ነው የማስበው። የሰው ትዳር መበጥበጥ ነው ምንም ነገር አይደለም የምትለው? ይቅርታ አሁን የተረዳሽኝ አይደለም። እኔ ስራዬን እየሰራ ያለሁት ሀገሬ ሚዲያ ሁሌም ስራው ይሄ ነው። ከሀቅ ጎንና ከክትትል ጎንና ሁሌም ያደለ እኛ ስራ ተከታትሎ ሀቅን ማቅረብ ብቻ ነው። ትዳር ማፍረስ የኛ ኃላፊነት አይደለም። ያሱ እየታመን ከነበረ ትዳሩ ቀርሞ አልፈረሰ ለወደፊቱ ይጠብቃል። ቀርሞ ያፈረሽ ትዳርሽን አንቺ ነሽ ከትዳርሽ ለመጀመር እና አላስፈላጊ ነገር በማድረግ የወላ ነገር ያመጣብሽ። የሰራሽ ደግሞ የዘራውን ለስል ዘንድ ግዴታ ነው። ጥፋትሽን አምነሽ እንኳን እንድትቀበል ብዬ አሁን የምመግርሽ እሱ ነው። እሺ፣ እኔ ደግሞ ያው አባቱ እሱ ይሆናል ብዬ 100% እርግጠኛ ነኝ። እንግዲህ የዲኤንኤ ውጤቱ እዚህ ላይ ያለ ምና ይሆናል። እንግዲህ ውጤቱ አኒሳ ነው እንግዲህ ህክምና የሚያረጋግጠልን ይሆናል። እንግዲህ ዲዛይን ቪዛ ተመልካቾች እንደምትዩት አልተከፈተም፣ ምሽግ ነው። አሁን ቀደ የምናየው ይሆናል። እንግዲህ ያው እንደሚያሳየው ከሆነ ውጤቱ ምኑን ነው የማየው? የሰራከውን ስራ ነው የማየው? እንዴት እንደዚህ ታደርጊያለሽ? እንዴት በጣም አዝናለሁ። በጣም ይቅርታ። ምን አይነት ሰው ነሽ አንቺ? ቢያንስ ትንሽ እንኳን ሊናሽ ቢያንስ ትንሽ እንኳን ለህሊናሽ እንትናት። በጣም ይቅርታ አጥፍቻለሁ። ህሊና የለሽም አንቺ ውሻ፣ በጣም ውሻ ሰው ነሽ። የፈለግከው ማለት ትችላለህ። ምን ማለት ነው የፈለግከው ማለት ትችላለህ? ግን ተረጋጋ። ወይኔ አንቺ ምን አድርጌሽ ነው ቢያንስ ህይወቴን እንደዚህ የምታመሰቃቂው? ተረጋጋ። ምን አይነት ሴት ነሽ? ቢያንስ እናውራ። እሺ፣ ምንድን ነው የምናውረው? አውቃለሁ፣ ትችላለህ እኮ ልክ ነኝ አይደለም እያልኩ ልክ ነኝ አይደለም ያልኩት፣ ግን በጣም ይቅርታ
አስሩን ሙሉ ምን ያስለብን እንደነበረ ረሳከው እንዴ? እሺ ተረጋጋ። ቢያንስ እንኳን እኮ አብረን መሆን እንችላለን። ምን ነው አብረን ምን ነው? ያንቺ እንዲቃላ ያሳደኩኝ ነው አብረን እንኖር የምትይ? የምር ነው ታለሽ? ከዚህ በላይ ምን ነው ነበር? ምን አይነት ማስረጃ ነው ፈልጊው? ደስታ ባንዴ እንደዚህ ጠፋል ማለት ነው? ማስመሰል ነበረ? ይቅርታ ጌርሻለሁ። ከምኑ ጋር ነበር? ምንድነው ይቅርታ? ዴኒ ምን ነው ሰው ልጅ አንቺ ቢያንስ ትራያ ነበር እንዴ? ኧረ እባክሽ ጭራሽ እንደዚህ እንትን ትያለሽ ጭራሽ። ምን አይነት ማትረቢ ሴት ነሽ? በእና አቀለ በጥ ይላል ግን በጣም ይቅርታ። እሺ ይቅርታ ትላለች እንዴ ደሞ? በእና አባትነቱን እንግዲህ ለዛኛው ሰው ማስረቅ ያረብሻል ማለት ነው። ምን ማለት ፈልገ ነው? ችግር ምንድነው? ቆይ አንተ በቃ በእናትህ ተወኝ። አሁን ደግሞ ልጅ እንፈልከው እኔ ያለው ነገር ብቻ ነው ያለብሻለሁት። ሲጀመር ሁሉ ነገር ነው የማይጠፈለከው ሆን ብለህ ነው ዴኒ ምርመራ ይደረግ ያልከው ሆን ብለህ ነው። በጠየቀኝ ጥያቄ መሳት ነው ዴኒ እንዲመረመር ያደረገው። እሱ ሀሳቡን አንተ አይደለም አንተ ነው ሀሳቡን ያመጣከው አይደል? መጀመሪያ ዝም በይ፣ ምንም አታወሪ። በቃ ምንድን ነው የምትይው? እሺ ይፍቅ። እሱማ አንቺ በደልሽን ሁሉ ነው ያወጣልሽ። ደግሞ ታወራለች እንዳፍ እንዳለች። አሁን ምንም አልፈልግም። ይኸውልሽ በቃ ከአንቺ ጋር መለያየት ነው ፈልገው። በቃ ያለውን ነገር በስነ ስርዓት አንተ በህጋዊ መንገድ እንትበል። እንደዚህ በተረጋጋ ቢያንስ ልጅ የሚባል ነገር አለ። አንቺ ማየት ራሱ እሺ። እኔም ደግሞ ነው ምንም ሁኝ አያገባኝ ስለ አንቺ ካሁን በኋላ። የምር ነው እሺ። ለኔ አትዘን። ቢያንስ እንኳን ሁለት ወር ያሞላው ልጅ እኮ ነው ያለው ቤት። እሺ ቢያንስ ላስረዳ ማለት እሺ። ይቅርታ አድርግልኝ። ምንም አታወሪ። በቃ ዝም በይ፣ ዝም በይ። ይቅርታ አድርግልኝ። ተራጋ። ግዴታ ከአንተ መሆን አለበት እንዴ? ቆይ ሁሉ ነገር ያውቃል ነበር እንዴ? ልጅ ሲመጣ እንደዛ ይሆን? ስንት ነገር እያሰብኩ ስንት ነገር እናደርጋለን ብዬ እያሰብኩ አቃለሁ። ምን አይነት ውሻ ሰው ነች? አጥፍቻለሁ። አቃለሁ። ምንድን ነው? በቃ ዝም በይ፣ ዝም በይ። ይቅርታ አትበይ። በቃ ይቅርታ ትላለች እንዴ? ደግሞ ምን አይነት ማትረቢ ሰው ነች? በእናትሽ የፈለከውን በለኝ። ከፈለክ እንደፈለክ አድርገኝ። ከፈለክ እንደፈለክ ይሁን እንጂ አሁን የትም የሚሄድበት ቦታ የለኝም። እባክህ ተረዳኝ። የትም ሂጅ፣ አያገባኝም። በቃ እሺ ልጅ፣ በቃ ብቻ ከህይወቴ ውጭልኝ። አንቺ ማየት ምንም ነገር አልፈልግም። አያገባኝም በቃ። የምርሽ በእኔ ትጨክናለህ እንዴ? አዎ ጨክናለሁኝ። ያ ሁሉ ፍቅር እንዲህ በአንድ ነገር ነው ራስሽ ነሽ ገደል የከተትሽ። ያው ሁሉ ፍቅር ራስሽ ነሽ ገደል ነው። አጥፍቼ አላጠፋሁም አላልኩም እኮ። ታዲያ ምን ማለት ነው? ይቅርታ ትያለሽ እንዴ? ምን አይነት ሰው ነሽ አንቺ እንዴ? ትንሽ እንኳን አፍረት አይኖርሽ? ልጅ ይዘንልሽ። ልጅሽንማ አባት ፈልጊለት፣ አባቱን ፈልጊለትና ቶሎ አገናኝ። እሱም ማድረግ ብችል ደስ ይለኝ ነበር ግን አልችልም። ለምን እንደማች አይመለከትም። አንተ እዚህ ውስጥ አትግባ። በእናትህ ተወኝ። ዝም በይ፣ ዝም በይ፣ አታውሪ። ምንም እንዳት ይኸውልህ፣ እባክህ ተረዳኝ። ቢያንስ ልጄ ትንሽ ከፍ እስከሚል ድረስ ተረዳኝ። ብዙ ነገሮች አጥፍቻለሁ አውቃለሁ፣ ግን ደግሞ ፈልጌ አይደለም የጠፋሁት። በቃ አሁን ያለውን ነገር በህጋዊ መንገድ እንትን በልልኝና በቃ ቶሎ ከእሷ ጋር መለያየት ነው የምፈልገው። በቃ እሺ። የለም ሆኖ ምን ደግሞ ሆኖ ይህ አይክ ስራ ደስ አለህ? ይሄ ነበር የሚፈልገው። የራስሽ ያጠፋሽው ጥፋት ነው። ደግሞ የኔ ስራ እሱ ስራ ትላለች። ምን አደረገ? እሱንና አንቺ እንደዚህ አይበታተልም ነበር። ሁሉም ነገር አይጠፋም ነበር። አሪፍ ነው፣ ደግ ነው ያደረገው። ውሸትሽ እናጋለጠልሽ። አንቺማ በቃ እያስመሰልሽ ሁሌ እስከ መጨረሻ እኔ የዋህነት አይተጠቀምኝ ነበር። ማመኔ ነው። ይሄ ሁሉ ነገር እኮ ዴኒ ምርመራው እኮ አይደረግም ነበር ባልፈልግ። ኧረ እባክሽ እሱንማ በግድ ጠፋ ነበረ። እሱማ ይሻለሽ ነበር። እሱ እንደውም ባላቅ ይሻለኝ ነበር ጭራሽ እንደዚህ እንትን ጭራሽ አፍሽን አውጥተሽ ተወረ። ምን አይነት ማታፍሪ ሴት ነሽ? እሺ ተረጋጋ። ቢያንስ ምንድን ነው የምረጋጋው? ተረጋጋ፣ እንደ ተረጋጋ። በቃ እኔ ምንም አንቺ አይንሽን ማየት አልፈልግም። ድጋሚ እኔ ችግር የለውም። እሺ ልጅ ይሳ ምን ላደርገው ነው? የራስሽ ጉዳይ ነው። በቃ እሺ። ከፍ ማለት ምን አስፈለገ? ምክንያቱም ቤትም እንደማለች ታውቃለህ። ነገር ያለው አይደል? ያየነው አይደል? አልነገርኩም ነበር ያኔ? ኢንተርቪው ስታደርግ አልነበረ? ይሄን ቃል አልሰማኩም ነበር? ወይስ አንተ የምትሰማው ሴራን ብቻ ነው? ይህና ትንሽ ሴራ ነው የሚሰራብሻለት። የሰራሽውን ነገር አጋለጥኩ ነው የተባለት። አንቺማ ስራሽን በሙሉ ነው ያጋለጠልሽ። አንቺ ማለት ትጫወችብኝ ነበር አይደል? በቃ ዝም በይ። ምንም ነገር እንዳታወሪ። በቃ ዝም በይ። አንቺ ምንም ነገር እንዳታወሪ። በቃ ከአሁን በኋላ ከእሷ ጋር ማየት አይኗን እራሱ ማየት አልፈልግም። በቃ ከአሁን በኋላ እባክህን ያለውን ነገር በህግ ጨርስልኝና በቃ እንትን ማለት ነው ፈልገው መለያየት ነው ፈልገው። ማሳወቅ አልችልም ያልሽው ምክንያቱም ማሳወቅ ባልችል ኖሩ መሰለኝ እዚህ ጋር እንደዚህ የተናገርኩ ያለሁት። ማሳወቅ ብችልማ ኖሮ እዚህ ጋር አልገኝም ነበር። ምክንያቱም ይህን ከሰማ በኋላ እሱም ጠልቶኛል። አውርቶኝ እንኳን አንድ ቀን አያውቅም፣ ትቶኛል። ማለት ከሰማ በኋላ ስትሄድ ልጅነቱን ቀድመሽ ታውቂ ነበር ማለት ነው። እሱ እርጉዝ እንደሆንኩ ስነግረው ከእሱ እንደሆነ እርግጠኛ ስለሆንኩ ልጅሽን ይዘሽ ዙሪ ያለኝ። በቃ እሱ ላይ እንደዚህ ያልነበረብኝ ጥላቻ እሱ ለእሱ ተበቀልኩት። አውቃለሁ አጥፍቻለሁ፣ ግን ደግሞ አሁን ምንም ማድረግ አልችልም።
ቆይ አንተ እህት ቢኖርክ ምን እንደምታረገው? ለምን እንደዚህ የምታረገው? አንሽበት ነገር አቃለሁ፣ ግን ደግሞ እሱ ምንም በማይመለከት ደግሞ እንድጎዳ መፍቀር አልነበረብሽ። እኔም ልጎዳ ፈልጌ አልነበረም፣ ግን ደግሞ ከገባሁበት በኋላ መውጣት አልቻልኩም። ያንቺ ላለመጎዳት ወደ እሱ ለምን ታስተላልፈዋለሽ? ቆይ እኔ ያልተጎዳ ይመስላል? ተጎድተሻል። ከእሱ ጋር ታውሪው ነበር? ምክንያቱም በሰዓቱ ጊዜ ቢሰጠኝ ኖሮ እኔም እዚህ ነገር ውስጥ አልገባም ነበር። ቢያንስ እንኳን ከእሱ ጋር ያለኝ ግንኙነት እንኳን ማቆም እችላለሁ፣ አይደለም ሌላ ነገር ልጀምር ቀርቶ። የኔ ፍቅር አጥፍቻለሁ እኮ ይገባኛል። ዝም በይ በቃ፣ ምንም አትናገሪኝ። በቃ ጭራሽ አጥፍቻለሁ ትያለሽ? እሺ ለእኔ ምንም አትበይ። ምንም ለማያውቀው ህፃን እሺ ስትል፣ እሱንማ አባት ፈልጊለት አልኩሽ እኮ ነገርኩሽ አይደል? ያኔ ስትንዘላዜ ያደረግሽው ነገር እንደ ዞርሽ ሁላ እንደዛ ዞረሽ፣ አሁንም አባቱን ፈልጊለት። አንቺን ለማስደሰት ህይወቴን ጥሩ አረጋለሁ ብዬ ነበር ያን ሁሉ ነገር ሳረግ ነበር። ጭራሽ ስሜቴን አልተረዳኝም ብለሽ እንደዚህ ታወሪያለሽ? ምን አይነት ቻለው? እሺ ይቅርታ፣ በጣም ደጋግሜ ይቅርታ እየጠየኩ ነው። እባክህ ልጄ ትንሽ ገፍ እስከሚል ድረስ ቢያንስ አንድ ሁለት ዓመት ብቻ ስጠኝ። ታውቃለህ፣ ቤተሰብ እንዳሌለኝ አንተ ብቻ እንዳለኝ ታውቃለህ። እሺ ምን እንደመሆን ነው ምን እንደማደርገው የራስሽ ጉዳይ ነው። በቃ እሺ፣ የህፃን ልጅ ጎዳና ሲወርድ ዝም ብለህ ታያለህ? እሱንማ ብታስቢ ኖሮ መጀመሪያው ነው ትጠነቀቂና ትዳርሽን በስነ ስርዓት ነው። አንተ ብትረዳኝ ኖሮ እኮ እዚህ ነገር ውስጥ አልገባም ነበር። ምንድን ነው አለመረዳት እንዴ? አለመረዳት በግልጽ መናገራችን ነው። ጊዜ ብሰጠኝ ኖሮ እንደ ነገር ውስጥ አልገባም። አንቺ አስር ነገር መንፈስ ገብቶብሽ ነው እንጂ ሲጀመር እንደዚህ አይነት ነገር። እሺ ብትረዳኝ፣ እኔ ጊዜ ሳልሰጥሽ ቀርቼ ነው? ትገባለህ ትወጣለህ እኮ አልታወቀም። አንተ ስራ በቃ እኔ አሁን የራስሽ ጉዳይ ነው። በቃ አሁን ይህን ነገር ውስጥ የመቀበል የማይችልም። ስለዚህ በቃ ውጭ ልኝ። ትፈልግ የለም ግን እሺ፣ የራስሽ ጉዳይ ነው። ካሁን በኋላ ምንም ነገር አልፈልግም። እባክህን በቃ እንትን በልልኝና እባክህን። ለቤተሰብ ለስንት ሰው መሰለ እኔ እንኳ ልጅ አገኘው ብዬ ፈጣሪን አመስግኝ ሳልጨርስ እንደዚህ አይነት የሚያሳዝን የሚያስጠላ ነገር እኔ እንደዚህ አይነት ነገር ይገጥመኛል ብዬ በህይወቴ አንድም ቀን አስቤ አላውቅም። በቃ እኔ ከአንቺ ጋር ምንም ነገር ማውራት አልፈልግም። ለእኔም ለሳይሆን ለልጅ ታይ ልጄንም አሳይተሽ ነሳሽኝ። እግዚአብሔር ይስጥሽ፣ አላንቺ የስራሽን ይስጥሽ። በቃ እኔ ይኸውልህ፣ እባክህን እኔ ያለሁበትን ነገር እየተረዳኝ አይደለም። ቢያንስ ለልጄ ስትል ብቻ አንዴ ብቻ አንድ አመት ብቻ እድል ስጠኝ። ይሄ ሁሉ አመት ያሳለፍነው እሷ በቃ አንቺ ያደረግሽውን አድርገሻል። በቃ በሰው ሁሉ ፊት አዋርደሽኛል። አጋሎት ፍቻለሁ። እሺ ይቅር በለኝ። ምንድን ነው ይቅር ብለሽ? በቃ ይኸውልህ፣ እኔ አሁን በእናንተ በኩል ይኸውልህ፣ በጠበቃ ሁሉም ነገር በፍርድ ቤት እንደምታስጨርሱ አውቃለሁ። ስለዚህ እባክህን ያለውን ነገር በእናንተ በኩል እሺ፣ እንደጀመርከው ነገር አድርግ ያስጨርስልኝ። እባክህን በቃ እኔ ከአሁን በኋላ ከእሷ ጋር ማውራትም እሷን ማግኘትም አልፈልግም። በቃ በቃ አልፈልግም። እኔ አልፈልግም ያለውን ነገር አንተ ምን እያደረክ ነው? ቢያንስ እሺ በእናንተን ይቅር በላይ እንዳትከጥ ሁለት ነው ዘርበይ ያው ምን እንዲያደረክ እሺ ደስ አለክ? እሺ አሁን ልጅ ምንድን ማድረገው ነው? ያሁን እሺ ንገረኝ። ለዚህ መልሰልክ እሺ ምንድን መሆኑ ነው? እኔ ተወኝ እሺ ችግር የለውም ግን ደግሞ ሁለት ወር ላይ ሙሉ ህፃን ምንድን ማድረገው ጎዳና ላይ እዚህ ሆኖ የምንወጣው? አንተ ግን ምን አይነት ሰይጣን ነው? ምን አይነት ነገር ነው? እኔ ነው ከህይወት የገባው አሁን ይህን ልሰሚ ትቻለሽ? ምንም አልሰማም። ያደረከው ነገር ታውቀዋል? እባክሽ አረጋ በይና፣ እኔ ልሰምች። እሺ ሰማሁ እኮ ብዙ ጊዜ ሰማሁ ብዙ ጊዜ። እሺ እሺ፣ ይሄ ሁሉ ነገር አበላሽቷል። መፍትሄ ስጠኝ እስኪ። መፍትሄ ምንድን ነው ንገረኝ። መፍትሄ ሁሌም አለ። በመጀመሪያ ግን ጥፋትሽን ካመንሽልኝ እና ለመለወጥ ዝግጁ ከሆንሽ መፍትሄ ሁሌም አለ። ቆይ ማይለወጥ ሰው አለ ብለህ ታስባለህ? ባልለወጥ ኖሮ አንተ ግን እንዴት የምታስበኝ? ቆይ ፈልጌ ነው እዚህ ነገር ውስጥ የገባሁት? ተረዳሁሽ እኮ። ሳትፈልጊ ብዙ ነገሮች ፈጠርሽ ምን ይሻል። አሁን ግን ከዚህ በኋላ ይሄ ባህሪ አለመኖር በምናን ካለው ነው። አንዴ ጋር ልንገርህ፣ ማንኛውም ሰው ሊገባበት ቀላል ሊሆን ይችላል፣ ሲወጣበትም ከባድ ነው። ይሄ ደግሞ በአንድ ቀን የምትወጣበት ነገር አይደለም። ገባካ? ለምንድን ነው የልጁ አባት ሊረዳሽ አልቻለም? ትክክለኛ አባቱ እርጉዝ እንደሆንኩ ሳያውቅ በቃ አልፈልግሽም አለ። ምክንያቱም እሱም ለስሜቱ ነበር የሚፈልገኝ። እሺ ብለህ እንድትሰማኝ አይደለም። መፍትሄ ስጠኝ። ምንድን ነው ማድረግሽ አሁን? ለልጅሽ ከሆነ መፍትሄ እኛ ጋር ይኖራል። ምንድን ነው መፍትሄ? እሺ ንገረኝ። የሚያስፈልግ ገዛ እናደርግልሻለን። የስራ ፈለጋ አካሄድልሻለሁ። ስራ ከቤተሰቦች ጋር ፈልገሽ እና ስራ እንድታገኝ አደርጋለሁ። ስራ እስክታገኝ ደግሞ ተከራይተሽ የምትወጣበትና አንዳንድ ወጪሽን እንሸፍናለን። በተለይ ደግሞ ለልጁ የሚያስፈልገውን አንድም ነገር ሳይቀር ዳይፐርም፣ ወተትም እያንዳንዱ ነገር ሀገሬ ሚዲያ የሚሸፍን ይሆናል። እኔና ቤተሰቦቼ በጋራ ላንቺ የምናደርግ ይሆናል ማለት ነው። ሀገሬ ሚዲያ ከዚህ በፊት የሚታወቅበት ትልቁ ነገሩ የተቸገረን መድረክ ነው። ያን ደግሞ ውድ ሀገሬ ቤተሰቦች ሁሌም ታውቃላችሁ፣ ነገር ስናበላሽ ሁሌም እንዳስተካከል ነው። ሰው ባይላይ ባይጣላ ሁሌም ደስ ይላል፣ በይቅርታ ብንኖር ደስ ይላል። ነገር ግን የዛሬው ክትትላችን ከአቅም በላይ በሆነ መንገድ ለማስታረቅም በከባድ በሆነ መንገድ ያለው ነገር እንዳለ ተፈጥሯል። ያው ከአንቺ ጋር ደግሞ በግልጽ እናውራና ቤት ኪራዩም ለልጅሽ የሚያስፈልግሽን ነገርም እኛ ምንሸፍ ይሆናል።
እርግጠኛ ሆነ ለሱ እንደምሽፈልልኝ ንገረኝ እስቲ። የምር ከሰማሽኝ አሁንም ቤት ከራሴ ቤት ተከራይቼ አስገባሻለሁ። ልጅሽ መስፈልግሽ ደግሞ ከአንዳንድ በየወሩ እሰጥሻለሁ ማለት ነው። የምር አሁን እንደምታወራው የምር የምታደርገው ከሆነ እሺ። ምክንያቱም እሱ ካሁን በኋላ አይለም እዛ ቤት ሊያስገባኝ ወላ ስልኬን ማያነሳ ማቃለ ታውቂዋለሽ። እንግዲህ ደጋግመሽ መተሻል አይደለን? እንደዛ እስቲ ከመጣሽ አሁን እንግዲህ ያለውን ነገር ለማወቅ አንቺ ነገር ግሽ ውስጥ ይሆን ይችላል አይደለ? ስለዚህ መተሽ አላሟላልኝም በሽ ለሀገሬ ሚዲያም ደግሞ ቤተሰቦች መናገር ትችያለሽ። እኔና ቤተሰቦች የምንታወቅበት ትልቁ ዓላማችን ለኢትዮጵያን ሕዝብ ትልቅ ቦታ ማድረስና የተሻለ ሕይወት እንደሆነ መስጠት ነው። እና አንቺም እንግዲህ የምትፈልገው ነገር ለአንቺ ሳይሆን ለልጅ ስል ግዴታዬ ነው። እና የወድ ግዴታ የለ አይደለም፣ የውዴታ ግዴታዬ ነው። ከአንቺ ግን ብዙ ነገሮች እንጠብቃለሁ። መለወጥ ይጠበቅብሻል። መለወጥ ማልፈልግ ይመስላል? ያንን በተግባር ልታሳይ ነው የምፈልገው። ችግር የለውም አሳያለሁ። ግን ደግሞ በአንዴ እንደገባው በአንዴ መውጣብን ነገር አለ። ለሱ በህክምናም በጸበልም እንግዲህ ገዛ እናደርግልሽ እና መፍታ ያለበት ነገር ናል የሚፈጠር ይም ደስ ይለኛል እኮ ከዚህ ህይወት ውስጥ በወጣ። ግን ደግሞ አልቻልኩም። ብዙ ጊዜ ሞካክሬ ነበር። አልቻልኩም ካልሽማ እንዴት ትችያለሽ? እችላለሁ ነው ማለት ሞክሬ ስለነበረ እኮ ነው ስማቀ አሁን ለአንዴና ለመጨረሻ ጊዜ እችላለሁ ብለሽ ነው የምናደርገው። እችላለሁ ብለሽ ትሞክሪያለሽ። ደስ ይለኛል ይም በወጣ አሁን ምክንያቱም ልጅ የሚባል ነገር አለ። ለኔ ሳይሆን ለልጅ መኖር አለብን። ከተስማማን ደግሞ እኔም ከጎንሽ ሁኜ እንደ ጓደኛ እንደ ወንድም ሁኜ ያለሽበትን ነገር ለማስወጣት ሞክራለሁ። አንቺም ግን ፈቃደኛ ሁኝልኝና አትሊስት ወይ በገዳምም ከፈለግሽ ደግሞ ህክምና ሁለታና አንቺ እንደተባለሽ መንገድ ከዚህ ነገር እንድትወጪ ይደረጋል። እንደኔ ደግሞ በምታሚው ሃይማኖት በጸበል ብትጠመቂ የምትድኝሽ ላይ መስለኝ ብንሞክር ባይ ነኝ። እሺ ደስ ይለኛል። እንዴ ደስ አይለኝም ስታስበው። እንደዛ ከሆነ እንግዲህ ልጅሽ ትንሽ ያለችበት ሁኔታ እናመቻች ና ለአንቺ ምዝጋ ነገር እንፈልገና ወደ ጸበል ሂደሽ አንቺ የምትገኝበትን ከዚህ አይነት ነገር የምትወጪበት ሁኔታ እናመቻቻለን ማለት ነው። እሺ ተስማማን? ክብራትና ክብራን የአገሪነት ቤተሰቦች እንግዲህ ከታችን አንደበት ያለው ነገር ረሰምተናል። ብዙ ነገር ተብረናል። እጅግ ልብ ሰዋሪ ነበር። ልጅ አገኘው ብሎ በጣም ወንድማችን ተደስቶ ነበር። በስተመጨረሻ ግን ፊቱ ላይ ትልቅ ሐዘን ይታይ ነበር። አይኖቹ ላይ የነበሩት ድንጋጤዎችና ነገሮች ላለመቀበል የነበረው ነገር እጅግ በጣም ያሳዝናል። እንደምታዩት ልቡ ተሰብሮ ብዙ ሰዓት ማሳለፍ ሳልቻለ ከስቱዲያችን አቋርጦ ወጥቷል። እንግዲህ ለእሱም አይዞ በማለትና ሌላ ልጅ ይሰጠው ዘንድ መልካም ሁኔታችን እየገለጻችሁ ለስ እንግዲህ ዛሬ ክትትላችን በዚህ አልቋል። እህታችንን ደግሞ መርዳት ባለብኝ ልከረ ልጃት እና የተሻለ ቦታ ሊያደርሻት ደግሞ ይዣት እንደመለስ ለእናንተ ቃል እየገባው የዛሬ ክትትላችንን በዚህ ጨርሰናል። በሌላ ክትትል እስክንገናኝ ድረስ መልካም ሁላ ተመኘን። ቤተሰብ አሉናችሁ አዳዲስ የሀገር ሚዲያ ተከታታዮች እንግዲህ ቤተሰብ መሆናችሁን አይዘንጉ። ላይክ እና አስተያየቶት መስጠት እንዳይረሱ። መልካም ጊዜ።